ሰላም እንዴት ናችሁ? የተከበራችሁ የዩቲዩብ ቻናል ተከታታዮቻችን ዛሬም እንደተለመደው በአሪፍ ቪዲዮ መጥተናል። ይሄን ቪዲዮ ከመጀመራችሁ በፊት ግን ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ቪዲዮ። በዛሬው ቪዲዮአችን የምናየው እንዴት አድርገን እንደዚህ አይነት ኢንትሮ መስራት እንችላለን የሚለውን ነው የምናየው። እዩትና ተመልሰን እንገናኛለን። እንደዚህ አይነት ኢንትሮ ነው እንዴት እንደምሰራ ነው የምናየው። በመጀመሪያ 3 ፋይሎች ያስፈልጓል። በመጀመሪያ ሰርክል የሆነ እንትን ፎቶና አንድ ቪዲዮ አለ። የሱን ቪዲዮ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ እና ፊሊሞራ አፕ ያስፈልጋል። እኔ የምጠቀመው ፊሊሞራ ኤክስ ነው። በመጀመሪያ ወደ ፊሊሞራ እንገባለን ማለት ነው። ወደ ፊሊሞራ እንገባለን። ያው የገባልኝ ነው እንደምታዩት ገብቷል። እንደዚህ መጥቷል። እዚህ ጋር እንዲህ ሲመጣልን ኒው ፕሮጀክት የምትላለች እሷን እዚህ ጋር 16 በ9 መሆኗን እንዳንረሳ ኒው ፕሮጀክት የምትላለች እሷን አንዴ ክሊክ እናደርጋታለን። እንዲህ ያመጣልናል ማለት ነው። እንዲህ ሲያመጣ ወደ ፎልደራችን እንገባና እኚህን 2 ፋይሎች ይዘን ወደ ፊሊሞራ እንሄዳለን ማለት ነው። ፊሊሞራ ላይ ፔስት እናደርገዋለን። ከዛ በመጀመሪያ ፎቶ እናስገባዋለን። ከዛ ቪዲዮ እናስገባዋለን። እዚህ ጋር እኔ በ720 እንዲሆንልኝ ስለፈለኩ 720 አደርጋታለሁ። ፎቶውን አንዴ ልደልተው። ደልቼዋለሁ። ፎቶውን አስገባዋለሁ ማለት ነው። ያው ፎቶውን ከላይ ሆኗል። መሆን ያለበት ግን ቪዲዮ ከላይ ስለሆነ ፎቶውን ከታች አድርገን ቪዲዮውን ከላይ እናደርገዋለን ማለት ነው። እዚህ ጋር እንደዚህ እናደርገውና እስቲ እንየው። በመጀመሪያ ቪዲዮውን እንየው። እንዲህ ስለሆነ ወደ ኋላ እንሄዳለን። ፍሬም ወደ ኋላ እንሄድና እዚህ ጋር እናስገባታለን። ይሄው እዚህ ጋር አስገባናት። እስቲ እዚህ ጋር ክሊክ ብለን ራይት ክሊክ እንለዋለን። ግሪን ስክሪን የምትላለች እሷን አንዴ ክሊክ እናደርጋትና ይጠፋልናል ማለት ነው። ሲጠፋልን እቺኛዋን እስከ መጨረሻ እንዴት እናደርጋት? ቪዲዮ ጥራቱ ጨምራለ። ትንሽ ደግሞ እንቀንሰዋለን እስኪ ይስተካከልልን ድረስ። እንጨምራታለን። ኦኬ እንለዋለን ማለት ነው። እዚህ ጋር ቪዲዮ ሳይዙና የፎቶውን ሳይዝ እናስተካክለዋለን። እዚህ ጋር ፎቶውን እናስተካክል። ይቅርታ እዚህ ጋር እንዲህ ስለሚሆንብን እቺ ጋርችን ሎክ እናርጋት። እቺ ነክተን ሳይዙን እናሳንሰው ማለት ነው። ሳይዙን ካሳነሰን በኋላ ወደ በስትክክል እስክትመጣልን ድረስ እናረጋታለን። አሁንም ሳይዙን እናሳንሰው በስትክክል እንትኑ እንዲገባ። በስትክክል አልገባም። ያው እንደምታዩት ገብቶልናል። እስቲ እንየው ቪዲዮውን። ኦኬ ብለ ነው ከመጀመሪያው ጀምሮ እንየው።
ያው እንደምታዩት በሚያምር ሁኔታ ገብቶልና ማለት ነው። ግን በመጀመሪያ እዚህ ጋር እናስተካክላት። ያው እንደምታዩት ሲኒያውን ዋው ያምራል። እስጋቺ ብቻ ማስተካከል ነው የሚጠበቅብን። ትንሽ ወደዚህ ብናረጋት በስትክክል ይመጣልን ነበር። ሲኒያው እዚህ ጋር ስለሚጠፋ ክሊክ አድርገን ነክተን ወደዚህ እስከመጨረሻው እንውሰድ። ያው የሚያምር እንትናም ሰርቶልናል ማለት ነው። በጣም የሚያምር ኢንትሮ ሰርተናል። እዚህ ጋር ኦኬ ካልን በኋላ እዚህ ጋር ኤክስፖርት የምትላለች እሷን ክሊክ አድርገን እዚህ ጋር ኳሊቲ ሴቲንግ ብለን ኳሊቲውን መምረጥ እንችላለን። ሪዞሉሽን የምትላለች እሷን ነክተን እስከ 4K ድረስ ከ4K በላይ መቅረጽ እስከ 4K ድረስ ኳሊቲውን መምረጥ እንችላለን። እዚህ ጋር ቤስት ብንለው በጣም አሪፍ የሆነ እንትን ይሆንና ማለት ነው። እዚህ ጋር ኦኬ እንበለው። 84 ሜጋባይት ይሆናል። ግን እኛ 720 ብናደርገው ደግሞ ይቀንሳል ማለት ነው። 1080ም 720 ብናደርገው ይቀንሳል። እዚህ ጋር ቤተር እንበለው ኦኬ እንበለው። ይኸው 5.6 ሜጋባይት ሆኗል ማለት ነው። እዚህ ጋር እዚህ ጋር MP3 ጊፍት ምናምን ነገር ግን ለኛ አሪፍ የሚሆነው MP4 ስለሆነ ለዩቲዩብ ምናምን አሪፍ የሚሆነው እሷን ነክተን እዚህ ጋር ኤክስፖርት የምትላለች ክሊክ እናደርጋታለን ማለት ነው። ያው ኤክስፖርት አድርጎ ከጨረሰ በኋላ ቪዲዮውን ወደ ዶክመንት ላይ ያስቀምጥልናል ማለት ነው። ይሄ ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንደዚህ ሌሎች አሪፍ መረጃዎችን ማግኘት ከፈልጋችሁ ደግሞ ይሄን ቻናል ሰብስክራይብ ማድረጋችሁን እንዳትረሱ። ፒስ ይመቻችሁ።